ሰላም ጤና ይስጥልን በመላው ዓለም ላይ የምትገኙ ኢትዮጵያውያን ሰላምታችን በያላችሁበት ይድረሳችሁ እንዲሁም በቅርቡ በአሜሪካን 10 ስቴት ልንመጣን እናገኛችሁ ነበር አገራችን በተፈጠረው አሳዛኝ ክስተት ፕሮግራማችን ሰርዘናል በዚህ አጋጣሚ ይቅርታን ጠይቃለን አገር ሰላም ሲሆን እንገናኛለን ያው ከዛም በላይ ደግሞ በዓሉ በዓል በዓል ሳይሸተን ኢትዮጵያዊነት ድባብ ጠፍቶ አገር ቤት ባዘን ካባ ማጥ ገብታ ኢትዮጵያን ሁሉ በአገር ቤት በዓልን ሳያምኑ በችግር ተቀብለውታል ስለዚህ ኢትዮጵያዊነት ወጋችን ነውና እንኳን አደረሳችሁ ብለናል ያሞቱን የሟች ቤተሰቦችንም ያዘኑትንም እግዚአብሔር ያጽናልን ብለናል እግዚአብሔር ያጽናልን እንደገና በቴክስት በውስጥ መስመር በጣም በርካታ እንዴት ነው በአዲስ አመት አዲስ ነገር የለም እንደ ይያሉ በጣም ብዙ የሚጨቀጭቁን ሰዎች አሉና በዚህ ሰዓት ባሁን ሰዓት ያለው አንጀት የሚበላና አንጀት የሚያሳርር ነገር ስለሆነ የሚስቅም የሚያስቅም ነገር የለንም አንዴ በጎንደር አንዴ በወለጋ ሶቢ ሞተስ ቦታ ለሊቱ ሳይነጋ ፍትህን ፍለጋ በአርሲ ነገለ አንዴ በሰላሌ በሸገር ባዳማ በጅማና ባሌ ጠይት ሰው ገደለ አንዱን ደሂደን አንዱን ባደደ ያለ ሌላውን ወምደደ ብሎ የከፋፈለ 25 አመት ኖረ አንዴ በባህር ዳር አንዴ በወለጋ ጎንደር ላይ ወገኑን በጥይት የሚወጋ መስሎት የማይነጋ ልዩ ኃይል አዛዡም ይሁን ማነው ያገመዳ ሆዳም ከርሳም በሉት ወገኑን ሚጎዳ ቆይ በሉት ቆይ በሉት እሱን ቆይ በሉት የኢትዮጵያ የምስኪኑ ሕዝብ ማለበት እማማ እማማ ይነጋል ሌቱ አቦ ዱላም አቦታ የሚሞታል ሞቱ አባዶላም አቦታ የሚሞታል ሞቱ ተረጋጉ ማለት ምንድነው እማማ ኮንሶ ላይ ወንድም እንገደለው እማማ ኢትዮጵያ እንዳትቀርበመና እማማ እያዘዘፈንን በገና እማማ ኢትዮጵያ ሁሉ ጊዜ ያገራችን ሰላምቱን ኢትዮጵያ ትቅደም ሰላም ስትሆን እንገናኛለን የሙዚቃ የኪነጥበብ አፍቃሪዎች ኢትዮጵያ ለዘላለም ትኑር እንወዳችኋለን ፍለጋ በአርሲ ነገለ አንዴ በሰላሌ በሸገር ባዳማ በጅማና ባሌ ጠይት ሰው ገደለ አንዱን ደሂደን አንዱን ባደደ ያለ ሌላውን ወምደደ ብሎ የከፋፈለ 25 አመት ኖረ አንዴ በባህር ዳር አንዴ በወለጋ ጎንደር ላይ ወገኑን በጥይት የሚወጋ መስሎት የማይነጋ ልዩ ኃይል አዛዡም ይሁን ማነው ያገመዳ ሆዳም ከርሳም በሉት ወገኑን ሚጎዳ ሰላም ጤና ይስጥልን በመላው ዓለም ላይ የምትገኙ ኢትዮጵያውያን ሰላምታችን በያላችሁበት ይድረሳችሁ እንዲሁም በቅርቡ በአሜሪካን 10 ስቴት ልንመጣን እናገኛችሁ ነበር አገራችን በተፈጠረው አሳዛኝ ክስተት ፕሮግራማችን ሰርዘናል በዚህ አጋጣሚ ይቅርታን ጠይቃለን አገር ሰላም ሲሆን እንገናኛለን ያው ከዛም በላይ ደግሞ በዓሉ በዓል በዓል ሳይሸተን ኢትዮጵያዊነት ድባብ ጠፍቶ አገር ቤት ባዘን ካባ ማጥ ገብታ ኢትዮጵያን ሁሉ በአገር ቤት በዓልን ሳያምኑ በችግር ተቀብለውታል ስለዚህ ኢትዮጵያዊነት ወጋችን ነውና እንኳን አደረሳችሁ ብለናል ያሞቱን የሟች ቤተሰቦችንም ያዘኑትንም እግዚአብሔር ያጽናልን ብለናል እግዚአብሔር ያጽናልን እንደገና በቴክስት በውስጥ መስመር በጣም በርካታ እንዴት ነው በአዲስ አመት አዲስ ነገር የለም እንደ ይያሉ በጣም ብዙ የሚጨቀጭቁን ሰዎች አሉና በዚህ ሰዓት ባሁን ሰዓት ያለው አንጀት የሚበላና አንጀት የሚያሳርር ነገር ስለሆነ የሚስቅም የሚያስቅም ነገር የለንም አንዴ በጎንደር አንዴ በወለጋ ሶቢ ሞተስ ቦታ ለሊቱ ሳይነጋ ፍትህ